እሳቱ እየተንተከተከ ስለሆነ አሁን ማይኩል ለሱ ሰጣለ መልክታለኝ ብሎኛል ዛሬ በማለዳ ከጸሎት በኋላ ጌታ ይባረ የእግዚአብሔር እጅ በላዩ ላይ ነው ማይኩል ልስተው ኢየሱስ ጌታ ነው ኢየሱስ ጌታ ነው ይስከበር ቃል እንደዚህ ብሎ ይነገረኛል ያ ፍስፍሪግን ፍቅር ደስታ ሰላም በጎነት ቸርነት ትዕግስት ራስን መግዛት ለኢየሱስ ክርስቶስ ከፍ ያለ ክብርና ልታስቶ ክብር ለጌታ ይሁን።